ሰላም ውድ ቤተሰቦቼ እንደምን ቆያችሁ? ዛሬ ቻፕተር 2 ናሽናል ኢንካም አካውንቲንግ እናያለን። አብራችሁን ቆዩ። ናሽናል ኢንካም አካውንቲንግ ወደ 6 ነጥቦች ላይ ፎከስ አድርገን እናያለን። በመጀመሪያው ኮንሴፕትስ ኦፍ ጂዲፒ ኤንድ ጂኤንፒ ግሮስ ዶሜስቲክ ፕሮዳክት ኤንድ ግሮስ ናሽናል ፕሮዳክት ምን ማለት ነው የሚለው እናያለን። ሁለተኛ እንዴት ነው ሜጀር የምናደርገው ጂዲፒ እና ጂኤንፒ። አዘር ናሽናል ኢንካም አካውንቲንጎች ለምሳሌ እነ ግሮስ ናሽናል ፕሮዳክት፣ እነ ኔት ናሽናል ፕሮዳክት፣ ናሽናል ኢንካም፣ ፐርሰናል ኢንካም እና ዲስፖዜብል ኢንካም፣ ስለነዚህ ኮንሴፕቶች እናያለን። እንዲሁም የኖሚናል እና ሪል ጂዲፒ ልዩነት፣ ስለ ጂዲፒ ዲፍሌተር፣ ስለ ኮንሱመር ፕራይስ ኢንዴክስ ኤንድ ኢንፍሌሽን እና ስለ አንኤምፕሎይመንት በሰፊው እናያለን። የቻናሉ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ አባል ይሁኑ። ሜጀሪንግ ዘ ቫሉ ኦፍ ኢኮኖሚ አክቲቪቲ ኦር አውትፑትስ እንዴት ነው ናሽናል ኢንካም አካውንቲንግ የምንሰራው? የመጀመሪያው ኮንሴፕት ግሮስ ዶሜስቲክ ፕሮዳክት። ግሮስ ዶሜስቲክ ፕሮዳክት ማለት ኢዝ ዘ ማርኬት ቫሉ ኦፍ ኦል ፋይናል ጉድስ ኤንድ ሰርቪስስ ፕሮዲውስድ ዊዝን ኤ ካንትሪ ዶሜስቲክ ቴሪቶሪ ሪጋርድለስ ኦፍ ፕሮዲውሰርስ ናሽናሊቲ ኢን ኤ ጊቨን ፔሪድ ኦፍ ታይም። ግሮስ ዶሜስቲክ ፕሮዳክት ማለት በአንድ ሀገር ውስጥ የተመረቱ ነገሮች በሙሉ ግሮስ ዶሜስቲክ ፕሮዳክት ይባላሉ። በፈረንጅ የሚመረቱ በኢትዮጵያዊ ዜጋ የሚመረቱ ኢትዮጵያ ውስጥ እስከተመረቱ ድረስ ጂዲፒ ላይ ይካተታሉ ማለት ነው። ለምሳሌ ዳንጎቴ የተሰኘው ፋብሪካ ኢትዮጵያ ያመርታላ። ዳንጎቴ የሚያመርተው ምርት አሴ ጂዲፒ ነው የሚቆጠረው። ግሮስ ናሽናል ፕሮዳክት ማለት ደግሞ በካንትሪው የተመረተውና በዜጎች የተመረተው ወይም ደግሞ ከኢትዮጵያ ውጭ ያለ ዜጋ ካለ ለምሳሌ ይህ የሚያገኘው ገቢ ግሮስ ናሽናል ፕሮዳክት ጋር ይቀላቀላል ማለት ነው፣ ወይም ደግሞ ይቆጠራል በግሮስ ናሽናል ፕሮዳክት። ግሮስ ዶሜስቲክ ፕሮዳክት ግን ዊዝን ኤ ካንትሪ ብቻ ነው፣ ኢትዮጵያ ውስጥ ብቻ የተመረቱት ነገሮች ካውንት የምናደርግበት ወይም ደግሞ ሀገር ውስጥ የተመረቱትን ብቻ የምንገልጽበት ጂዲፒ ይባላል ማለት ነው። There are 3 ways of viewing GDP statistics. GDP statistics ለመስራት ወይም ደግሞ ግሮስ ዶሜስቲክ ፕሮዳክትን ለማግኘት 3 ዌይዎችን እንጠቀማለን። የመጀመሪያው ቶታል አውትፑት ኦር ፕሮዳክሽን የሚባለው ነው። ሁለተኛው ቶታል ኢንካም ኦፍ ኤቭሪዋን ኢን ኢኮኖሚ፣ ሶስተኛው ደግሞ ቶታል ኤክስፔንዲቸር ነው። ኢንካም ኦፍ ለምሳሌ 2 ሰዎች አሉ፣ አንዱ ነጋዴ ነው፣ አንዱ ኮንሱመር ነው እንበል። ኮንሱመሩ የሆነ እቃ ሲገዛ ገንዘብ ይከፍላል። ገንዘብ ሲከፍል ያ ገንዘብ የሚከፍለው ለዛኛው ሰውዬ ለነጋዴው ኢንካም ነው፣ ለኮንሱመሩ ደግሞ ኤክስፔንዲቸር ነው። ስለዚህ ቶታል ኢንካም ኦልዌይስ ኢኳልስ ዊዝ ቶታል ኤክስፔንዲቸር ነው። ሶ በቶታል ኢንካምም ጂዲፒን ካልኩሌት የምናደርገው በቶታል ኤክስፔንዲቸርም ካልኩሌት የምናደርገው እኩል ይሆናል ማለት ነው። ስለዚህ 3 አፕሮቾች አሉ ጂዲፒን ካልኩሌት የምናደርግበት። ጂዲፒ ፊገርስ ቴልስ አስ አባውት ዘ ሌቭል ኦፍ ኢንካም ኤንድ ኤክስፔንዲቸር ኦፍ ኤ ኔሽን አት ኤ ታይም። በአንድ ሀገር ውስጥ ያለውን ሌቭል ኦፍ ኢንካም እና ኤክስፔንዲቸር ጂዲፒ ይገልጽልናል ማለት ነው። ሶ ቱ ሜጀር ጂዲፒ ዊ ዩዝ ማርኬት ፕራይስ ቢኮዝ ኢትስ አማውንት ኦፍ ፒፕል አር ዊሊንግ ቱ ፔይ ፎር ዲፈረንት ጉድስ ዘይ ሪፍሌክት ዘ ቫሉ ኦፍ ዚስ ጉድስ። ጂዲፒን ሜጀር ስናደርግ የማርኬት ፕራይሱን ነው የምንወስደው። ፎር ኤግዛምፕል የሆነ ማቴሪያል አለ ልበላችሁ፣ ስልክ ሞባይል ፎን ብንወስድ የዛሬ ዓመት የሞባይል ፎን ዋጋ 10,000 ብር ከሆነ አሁን ደግሞ 12,000 ብር ከሆነ የማርኬት ፕራይሱን ከረንት ማርኬት ፕራይሱን ነው የምንወስደው ማለት ነው። ጂዲፒን ካልኩሌት ስናደርግ ሂስቶሪካል ኮስቱን አንወስደውም ማለት ነው። ሶ አሁን በመጀመሪያ 2 ሴክተር ወይም ደግሞ 2 ኤጀንቶች ቢኖሩ ብለን እናስብ። 2 ኤጀንቶች ቢኖሩ ምን ይመስላል ፍሎ የጂዲፒ? 3 ዌይዎች አሉ ጂዲፒን ቪው የምናደርግበት ብለናል። የመጀመሪያው አውትፑት ወይም ደግሞ ፕሮዳክት አፕሮች ወይም ቫልዩ አድድ ነው። ሁለተኛው
ኢንካም አፕሮች፣ ሶስተኛ ኤክስፔንዲቸር አፕሮች ነው። አሁን ፍሮም ዲስ አስ ዩ ሲ ሁለት ኤጀንቶች አሉ ካል ሃውስሆልዱ እና ፊርም ነው ወይም ደግሞ ኮንሱመር እና ፕሮዲውሰሮች ናቸው ያሉ ብለን ነው የምናስበው። አስ ዩ ሲ ፍሮም ዲስ ሃውስሆልዶች ለፊርም ላበር ይሰጣሉ ወይም ደግሞ አት ሪል ማርኬት ላበር ለፊርሞች ይሰጣሉ። ፊርሞች ላበርን ከተቀበሉ በኋላ ደግሞ ጉድስ ኤንድ ሰርቪስስ ይሰጣሉ ለሃውስሆልዶች። ላበርን ከተቀበሉ በኋላ ፊርሞች ክፍያ ይከፍላሉ ወይም ዌጅ ይባላል። ፊርሞች ለሃውስሆልዶች የሚከፍሉት ክፍያ ዌጅ ነው ማለት ነው። ይሄ ዌጅ ለሃውስሆልዶች ኢንካም ነው። በአረንጓዴ የተሰመረው የሞኔታሪ ማርኬት ነው። ማለትም ሃውስሆልዶች ለፊርሞች ኤክስፔንዲቸር ያወጣሉ። ይሄ ኤክስፔንዲቸር ምንድነው? ጉድስ ኤንድ ሰርቪስስ ለተቀበሉበት ኤክስፔንዲቸር ያወጣሉ ማለት ነው ሃውስሆልዶች። ፊርሞች ደግሞ በተቃራኒው ላበርን ወይም ደግሞ ሪሶርስ ከሃውስሆልዶች ለወሰዱበት ኤክስፔንዲቸር ወይም ደግሞ ክፍያ ለሃውስሆልዶች ይከፍላሉ ማለት ነው። ያ ክፍያ ለሃውስሆልዶች ምንድነው ማለት ነው? ኢንካም ነው ማለት ነው። ሶ የሃውስሆልዶች ኤክስፔንዲቸር የፊርሞች ኢንካም ነው። የፊርሞች ኤክስፔንዲቸር ደግሞ የሃውስሆልዶች ኢንካም ነው ማለት ነው። ሶ ቶታል ኤክስፔንዲቸር ኦን ኢኮኖሚክስ አውትፑት ኦፍ ጉድስ ኤንድ ሰርቪስስ ይሄንን ይመስላል ማለት ነው። አሁን ስሪ ሴክተር ቢሆንስ? ስሪ ሴክተር ማለት መንግስት አለበት ማለት ነው። አሁን መንግስት ሲጨመር ፋይናንሻል ማርኬቶች ይኖራሉ። ፋይናንሻል ማርኬት ለምሳሌ እንደ ኮሜርሻል ባንክ መውሰድ እንችላለን። ፍሮም ዲስ ለምሳሌ ሃውስሆልዶች ላበር ማርኬት ላይ ወይም ደግሞ የሰው ኃይል ገበያ ላይ ለፊርሞች ይሰራሉ፣ ያገለግላሉ። ሃውስሆልዶች ወርክ ያደርጋሉ አላበር ማርኬት፣ ፊርሞች ደግሞ ሃየር ያደርጋሉ፣ ይቀጥሯቸዋል ማለት ነው። ሃውስሆልዶችን ከቀጠሯቸው በኋላ ምን ያደርጋሉ? ፕሮዲውስ ያደርጋሉ። ፊርሞች ፕሮዳክሽን ማለት ነው። ፕሮዲውስ ካደረጉ በኋላ ጉድስ ማርኬት ላይ ወይም ደግሞ የሸቀጦች ገበያ ላይ ለሃውስሆልዶች እና ለገቨርመንት ይሸጣሉ ማለት ነው። ለገቨርመንት ሲሸጡ መንግስት ገቨርመንት ስፔንዲንግ ይኖረዋል ወይም ደግሞ በክፍያ ስለሆነ የሚገዛው ስፔንድ ያደርጋል መንግስት። ሃውስሆልዶች ደግሞ ኮንሱም ያደርጋሉ ጉድን ኮንሱም ካደረጉ በኋላ ከሚያገኙት ኢንካም ኮንሱም ካደረጉ በኋላ ቀሪውን ምን ያደርጋሉ? ሴቭ ያደርጋሉ። ምክንያቱም ሃውስሆልዶች ያላቸውን ገንዘብ ወይ ኮንሱም ያደርጋሉ ወይ ሴቭ ያደርጋሉ፣ ወይ ይቆጥባሉ ወይም ደግሞ ይጠቀሙታል ማለት ነው። ቀሪውን ገንዘብ ፋይናንሻል ማርኬት ላይ ለምሳሌ ኮሜርሻል ባንክ ላይ ሴቭ ያደርጋሉ። ሃውስሆልዶች ሴቭ ካደረጉ በኋላ አት ፋይናንሻል ማርኬት መንግስትና ፕሮዲውሰሮች ወይም ደግሞ ፊርሞች ደግሞ ከፋይናንሻል ማርኬት ቦሮ ያደርጋሉ ወይም ይበደራሉ ማለት ነው። ይሄ መች ነው? ስሪ ሴክተር ሲሆን። ቱ ሴክተር ሲሆን ግን ፋይናንሻል ማርኬት የለም ወይም ደግሞ ሴቪንግ የለም። ጀስት ኮንሳምፕሽን እና ላበር ማርኬት እና ጉድስ ማርኬት ነው ያለው። እዚህ ጋር ግን ሶስት ማርኬቶች ነው የሚኖሩ፣ ላበር ማርኬት፣ ፋይናንሻል ማርኬት እና ጉድስ ማርኬት ማለት ነው። ዜር አር ሩልስ ፎር ኮምፒቲንግ ጂዲፒ። ጂዲፒን ኮምፒት ስናደርግ ኮምፒት ማናደርጋቸው ወይም ደግሞ ማይቆጠሩ ነገሮች አሉ። ለምሳሌ እንደነ ኢንተርሚዲየት ጉድስ። ኢንተርሚዲየት ጉድስ ማለት ለምሳሌ ዳቦ ለማምረት መጀመሪያ ስንዴ ያስፈልጋል። ስንዴው ዱቄት ይሆናል። ዱቄት ከሆነ በኋላ ይቦካል ወይም ደግሞ ይጋገራል። ከተጋገረ በኋላ ደግሞ ነጋዴ ገዝቶ ይሸጠዋል። ሶ በኢንተርሚዲየት ጉድስ የሚባሉት ዳቦ እስኪሆን ድረስ ያሉት ጉዶች ኢንተርሚዲየት ጉድስ ይባላሉ። ነገር ግን ጂዲፒ ኦንሊ ቴክ የሚያደርገው ምንድነው ማለት ነው? ፋይናል ፕሮዳክቱን ወይም ደግሞ ዳቦውን ነው ማለት ነው፣ የዳቦውን ዋጋ እንጂ የስንዴውን ዋጋ ብቻውን የፍሎሩን ወይም ደግሞ የዱቄቱን ዋጋ ብቻውን ኮምፒት አያደርግም ማለት ነው። መሰረታዊ ጥያቄዎች አሉ ስለ ጂዲፒ ኮንስቲት ማድረግ ያለበት ወይስ የለበትም የሚል ነገር ማለት ነው። ለምሳሌ when calculating GDP from expenditure side should we include transaction of used goods? ያ አንደኛው ጥያቄ ነው። ጂዲፒን ካልኩሌት ስናደርግ ዩዝድ የተደረጉ ጉዶች ትራንዛክሽን
መጠቀም አለብን ወይስ የለብንም? should we include inventory ኢንቨንተሪን ኢንክሉድ ማድረግ አለብን ወይስ የለብንም? ኢንቨንተሪ ማለት ሪሴል የሚደረጉ ጉዶች ማለት ነው። ሶስተኛው do you think GDP increase if we repeat the transaction of one goods between the same people? ለምሳሌ አንድ ሰው የሆነ እቃ ገዝቶ ከአንድ ሰው መልሶ ከሸጠለት ጂዲፒ ላይ ካልኩሌት ማድረግ አለብን ወይ የሚለውን መሰረታዊ ጥያቄ ነው። is it true that even if I own my house the rent of my house is counted as component of GDP? ለምሳሌ አንድ ሰው በራሱ ቤት እየኖረ ቤቱ ላይ ባይኖር ኖሮ ያከራየው ነበረ። ይሄ አካውንት መደረግ አለበት ወይ as GDP? እና ለምሳሌ firm produces 10 million worth of final goods but only sells 9 million worth, does it violate the expenditure output identity? አሁን አንድ ሰው 10 ሚሊዮን የሚያወጣ ሸቀጥ 9 ሚሊዮን ቢሸጥ 9 ሚሊዮን ነው ወይስ 10 ሚሊዮን ነው as GDP as output የሚወስደው? አውትፑቱና ኤክስፔንዲቸሩ እኩል አልሆነም። ብዙ የሚባሉ ወጣ ያሉ ጥያቄዎች አሉ። ጀስት እኛ how to calculate የሚለውን እናያለን። አሁን እነዛን መልሶች እንመልሳለን ማለት ነው። ለምሳሌ 4 አፕል ቢኖረን እና 3 ኦሬንጅ እንዲሁም 2 ሄርከት ቢኖረን እንዴት ነው ጂዲፒን ካልኩሌት የሚያደርገው የሚለውን እንይ። ለምሳሌ የአፕል ዋጋ $0.5 ከሆነ የኦሬንጅ ዋጋ ደግሞ $1 ከሆነ እንዲሁም የሄርከት ዋጋ 2.5 ከሆነ ጂዲፒ ፕራይስ ኦፍ አፕል ታይምስ አማውንት ኦፍ አፕል ፕላስ ፕራይስ ኦፍ ኦሬንጅ ታይምስ ኳንቲቲ ኦፍ ኦሬንጅ ፕላስ ፕራይስ ኦፍ ሄርከት ታይምስ ኳንቲቲ ኦፍ ሄርከት ይሆናል ማለት ነው። ጂዲፒያችን 4 ሲባዛ በ0.2 ሲደመር 3 ሲባዛ በ1 ሲደመር 2 ሲባዛ 2.5 ይሆናል 10 ይሆናል ማለት ነው። ትሪትመንት ኦፍ ዩዝድ ጉድስ ጂዲፒ ሜጀርስ ዘ ቫልዩ ኦፍ ከረንት ፕሮዲውስድ ጉድስ ኤንድ ሰርቪስስ። ጂዲፒ ሜጀር የሚያደርገው ከረንትሊ ፕሮዲውስድ የተደረጉ ጉዶችን ነው እንጂ ለምሳሌ ባለፈው ዓመት ፕሮዲውስ የተደረጉ ጉዶችን ጂዲፒ ካልኩሌት አያደርግም ማለት ነው። በዚህ ዓመት የተመረቱትን ብቻ ነው ካልኩሌት የሚያደርግ። ትራንዛክሽን ቫሉስ ሪሌት ቱ ሲምፕል ትራንስፈር ኦፍ አሴት ላይክ ሪሴሊንግ አን አይተም ባውት ኤርሊየር ፍሮም ዘ ፕሮዲውሰር ዱ ኖት ኮንስቲቱት ኤኒ አዲሽን ቱ አን ኢኮኖሚ ኤንድ ሄንስ ቢ ኤክስክሉድ ፍሮም ጂዲፒ። ሪሴል የሚደረጉ ፕሮዳክቶች ወይም ትራንስፈር የሚደረጉ አሴቶች ጂዲፒ ላይ አይካተቱም ማለት ነው። ለአንደኛው ጥያቄ መልስ አግኝተናል ማለት ነው። ሪሴል የተደረጉ ፕሮዳክቶች እንደ ጂዲፒ መቆጠር አይችሉም ማለት ነው። ትራንስፈር የሆኑ አሴቶች ፎር ኤግዛምፕል ኢፍ ፋርመር ሴል ኮተን ፎር መርቻንት ፎር 200 ብር ዛት 200 ብር ኢዝ አድድ ቱ ናሽናል ጂዲፒ። አሁን አንድ ገበሬ ለነጋዴው 200 ብር ሲሸጥለት ኮተን ያ ኮተን የሸጠው ኮተን ይቆጠራል፣ መጀመሪያ አድ ይደረጋል ጂዲፒ ላይ ማለት ነው። ስለዚህ 200 ወርዝ የሚያወጣ ኮተን ጂዲፒያችን ላይ አድ ተደርጓል ማለት ነው። however the resale of cotton by the merchant reflects the transfer of an asset not an addition to the economic income። ነገር ግን መርቻንቱ ሪሴል ሲያደርገው በ200 ብር ቢሸጠው ምንም አዲሽን የለም፣ በኢኮኖሚ የተጨመረ ነገር የለም፣ ሪሴል ነው። ስለዚህ ሪሴል የሆኑ ነገሮች ጂዲፒ ላይ ኢንክሉድ አይደረጉም ማለት ነው። ነገር ግን ምናልባት የመርቻንቱ ሰርቪስ ወይም ደግሞ 220 ብር ቢሸጠው መርቻንቱ ሰርቪስ እንትን ብሏል፣ ነጋዴ ስለሆነ ተቀብሎ አድ አድርጎ ከሸጠ ግን የሰርቪሱ ኮንሲደር ስለሚደረግ አሴ ጂዲፒ ሊቆጠር ይችላል። ነገር ግን በገዛበት ዋጋ ሪሴል ካደረገው አስ ጂዲፒ መቆጠር አይችልም ማለት ነው። ምክንያቱም ምንም አድ ያደረገው ነገር የለም በኢኮኖሚ አሳን አውትፑት። the treatment of inventories for example አንድ የዳቦ ፋብሪካ አለ፣ ሰዎችን ቀጥሮ ያሰራል እና ቱ ፖሲብል ዌይች አሉ። አሁን ለምሳሌ
if a bread is spoils ዳቦ ቢበላሽ neither total expenditure nor total income in the economy will be affected in this case ኢንቨንተሪ አለን ኢንቨንተሪ ማለት ያው ሪሴል የሚያደርግ ነው ዳቦ ገዝቶ አስቀምጧል ዳቦ ገዝቶ አስቀምጦ ቢበላሽና ወይም ደግሞ አስቀምጦ ስቶር አድርጎት የሌላ ቀን ቢሸጠው ምን ይፈጠራል ይሄ ማለት ለሁለተኛው ጥያቄ ማለት ነው ኢንቨንተሪን እንደ ጂዲፒ እንወስደዋለን ወይ ለሚለው ማለት ነው የመጀመሪያው ፖሲቢሊቲ ዳቦ ሊበላሽ ይችላል if the bread is spoils neither total expenditure nor total income in the economy will be affected in this case ዳቦውን ቢበላሽ ቶታል ኤክስፔንዲቸር ቶታል ኢንካም አፌክት አይሆንም ኢንካም አይጨምርም ኤክስፔንዲቸርም አይጨምርም ማለት ነው ኢኮኖሚ ዋይድ ቶታል ኢንካም ሪሜን አንአፌክትድ ኢኮኖሚ ምንም አፌክት አይደረግም ማለት ነው ቶታል ኤክስፔንዲቸርም ደሴም ነው ምክንያቱም ማንም በዳቦ ላይ ወጪ የሚያወጣ የለም ማለት ነው ዳቦ የሚገዛ የለም ኤክስፔንዲቸር አይኖርም ነጋዴውም ዳቦውን መሸጥ ስላልቻለ ኢንካምም አያገኝም ማለት ነው ሁለተኛው ፖሲቢሊቲ ብሬዱ በኢንቨንተሪ ስቶር ተደርጎ ቀጣይ ቢሸጥስ ስቶር አድርጎ ማለት ነው the owners of the film are assumed to have purchased the bread for the film's inventory owners of bread ብሬዱን ወይም ደግሞ ዳቦውን እንደገዛው ነው የሚቆጠረው በዚህ ወይ ማለት ነው ስለዚህ ኤክስፔንዲቸር አውጥቷል ብለን ነው የምንወስደው ሶ ይሄኛው ዳቦውን ስቶር ያደረገው ሰውዬ ኤክስፔንዲቸር አውጥቷል ወደፊት ነው የሚሸጠው ስቶር አድርጎታል the additional wage to workers increase the income in the economy በዛን ታይም ለወርከሮች ዌጅ አለ ዌጅ ይከፈላል ያ ዌጅ ደግሞ ለሰራተኞች ምንድነው ማለት ነው ኢንካም ነው ሶ ኢንካም ስለሆነ ኢንካሙም አፌክት ይሆናል ማለት ነው hence the transaction increase GDP of the period ስለዚህ ጂዲፒውን ይጨምራል ማለት ነው በኢንካም አፕሮች የዌጅ እና ሳላሪን ስለሚጨምር ጂዲፒን ይጨምራል በኤክስፔንዲቸር አፕሮች ደግሞ የፕሮዲዩሰሩን ኤክስፔንዲቸር ስለሚጨምር እንደ ጂዲፒ እንወስደዋለን ማለት ነው so from this the resale of bread by a firm in later time is simply treated as sale of used goods and hence do not affect GDP ይሄ ሰውዬ አሁን ስቶር ካደረገ በኋላ ቀጣይ ሲሸጠው ዳቦውን ሪሴል ነው የሚሆነው ሪሴል የሆኑ ፕሮዳክቶች ደግሞ ጂዲፒን አፌክት አያደርጉም ብለናል ስለዚህ ጂዲፒን በቀጣይ ታይም ዳቦውን ሪሴል ሲያደርገው ስቶር ካደረገ በኋላ ጂዲፒን አፌክት አያደርግም ማለት ነው ግን ስቶር ሲያደርገው ግን ጂዲፒን አፌክት ያደርጋል ሶስተኛው ኢንተርሚዲየት ጉድስ ኤንድ ቫልዩ አድ ነው ኢንተርሚዲየት ጉዶች እንደ ጂዲፒ መውሰድ አንችልም ምክንያቱም ቀደም እንዳልኩት ዱቄቱ ዊት አለ ከዊት በኋላ ዱቄት ይሆናል ከዱቄት በኋላ ከተጋገረ በኋላ ደግሞ ሪሴል ይደረጋል አይደል የመጨረሻው ፋይናል ፕራይስ ኦፍ ዳቦ ነው የምንወስደው እንጂ ኢንተርሚዲየት ጉዶችን መውሰድ አንችልም ማለት ነው for example suppose a cattle rancher sells 1 quarter pound of milk to dairy shop for 2 birr then the owner of the shop sells you butter for 3 birr ስለ አሁን እዚህ ጋር 5 ብር ብለን አይደለም የምንወስደው ጂዲፒ ማለት ነው የምንወስደው 3 ብር ነው የቅቤውን ዋጋ ማለት ነው ምክንያቱም 2 ብር ኦፍ ሚልክ እንደ ኢንተርሚዲየት ጉድስ ነው የምንወስደው እኛ ፋይናል ጉድን ወይም ደግሞ በተሩ ነው ማለት ነው የቅቤውን ዋጋ ነው ማለት ነው የምንወስደው the answer is that GDP include only the value of final goods the butter is included in GDP this time but the milk is not so only የበተሩን ፕራይስ እንወስደዋለን ማለት ነው to add the intermediate goods to the final goods would be double counting that is milk would be counted twice አሁን የሚልኩን ዋጋ አድ ብናደርገው ዳብል ካውንቲንግ ይሆናል ሁለት ይሆናል ማለት ነው ፕሮዳክቱን ካውንት እናደርጋለን ስለዚህ ጀስት ወደ በተር የተቀየረበትን ሰርቪስ 1 ብር እንወስዳለን 2 ብር ደግሞ የሚልክን ዋጋ እንወስዳለን as value added 2 ብር ሲደመር 1 ብር እኩል ይሆናል 3 ብር ብለን እንወስዳለን ማለት ነው the value added of a film equals the value of film's output less the value of intermediate goods that the film purchase value added ምንለው የፊልሙ የአውትፑቱ ሲቀነስ ኢንተርሚዲየት ጉድስ ነው ለምሳሌ የሚልኩ
ዋጋ 2 ብር ነበረ። የበተሩ ዋጋ ደግሞ 3 ብር ነው። ቫልዩ አድዱ ስንት ነው? 1 ብር ነው ማለት ነው። 3 ሲቀነስ 2 ኢኳልስ ዊዝ 1 ብር ይሆናል። ስለዚህ 1 ብር ፕላስ የሚልክ ዋጋ 2 3 ብር 3 ብር ጂዲፒ ይሆናል ማለት ነው። ዜርፎር ፎር ዘ ኢኮኖሚ አስ ኤ ሆል ዘ ሰም ኦፍ ኦል ቫልዩ አድድ መስት ኢኳል ዘ ቫልዩ ኦፍ ኦል ፋይናል ጉድስ ኤንድ ሰርቪስስ። ሳሜሽን ኦፍ ቫልዩ አድድ ሁሌም ከፋይናል ጉድስ ኤንድ ሰርቪስስ ቫልዩ ጋር እኩል ነው ማለት ነው። ይህን በቫልዩ አድድ አፕሮች ጂዲፒን ካውንት ስናደርግ እናያለን ማለት ነው። ትሪትመንት ኦፍ ሃውዚንግ ሰርቪስ ኤንድ አዘር ኢምፑቴሽንስ ሰም ጉድስ ኤንድ ሰርቪስ ሜይ ኖት ቢ ሶልድ ኢን ደ ማርኬት። አሁን አንዳንድ ጉዶች በማርኬት ሴል ማይደረጉ አሉ። ማርኬት ፕራይስ የሌላቸው ሰርቪሶች ምናምን ሊኖሩ ይችላሉ። to include such goods and service in GDP estimation we must use an estimate of their value. ቫሊያቸውን ኢስቲሜት አድርገን አስ ጂዲፒ ካውንት ማድረግ እንችላለን። ማርኬት ቫሉ የሌላቸውን ፕሮዳክቶች ማለት ነው። such an estimate is called imputed value. ይሄን ኢስቲሜት የምናደርግበት ወይም ደግሞ ማርኬት ፕራይስ ወይም ማርኬት ቫሉ የሌላቸው ፕሮዳክቶችን ኢስቲሜት የማድረግ ሂደት ኢምፑትድ ቫልዩ ይባላል ማለት ነው። በኢምፑትድ ቫልዩ ብለን ነው የምንወስደው ኢስቲሜት ስናደርግ። ሃውሲንግ ሰርቪስ ፎር ኤግዛምፕል some people rent house expenditure and pay to landlord. Many people still live in their own house. To account for own house service we input its value by using rental price for similar house in the economy. አሁን አንድ ሰው ከራሱ ቤት ይኖራል እንበል። ከራሱ ቤት የሚኖር ከሆነ ከራሱ ቤት እየኖረ ስለሆነ ሬንት እንደ ኪራይ እንወስደዋለን ማለት ነው። ኪራይ ሊያገኝ ይችላል። ኤክስፔንዲቸርም አለው። እንደ ኪራይ ኢምፑት እናደርጋለን። we input its value by using rental price for similar house in the economy. ከሱ ቤት ጋር ተመሳሳይ የሆነውን ቤት እንወስድና እንደ ሬንት እንወስደዋለን ማለት ነው። ስለዚህ ጂዲፒ ኮምፖነንት ላይ ካውንት ይደረጋል ማለት ነው። ነገር ግን የቤቱ ግን የታወቀ ናውን የሆነ ማርኬት ፕራይስ የለውም። ተመሳሳይ የሆነውን ቤት ገምተን ኢምፑትድ ቫልዩ እንሰጠዋለን ማለት ነው። ቫሉዊንግ ገቨርንመንት ሰርቪስስ ቱ ቫልዩ ገቨርንመንት ሰርቪስ ላይክ ፖሊስ ኦፊሰር ፋየር ፋይተር ኤንድ አዘር ዊ ካን ኢንፑት ዘ ፕራይስ ኦፍ ሰች ሰርቪስ ዩዚንግ ዘ ዌጅ ኦፍ ዘስ ፐብሊክ ሰርቫንት አስ ኤ ሜጀር ኦፍ ዘ ቫልዩ ኦፍ ዜር አውትፑት። አንዳንድ ደግሞ ቫልዩ የሌላቸው አሉ። ለምሳሌ ፖሊስ ኦፊሰሮች የሚሰሩት ስራ፣ ፋየር ፋይተርስ ወይም ደግሞ የእሳት አደጋ ሰራተኞች እና የተለያዩ የመንግስት አካላት የሚሰጡት ሰርቪስ አለ። ያን ሰርቪስ በሰራተኞች ወይም ደግሞ ያን ስራ በሚሰሩ ሰዎች ነው ካውንት የምንገምተው ኢምፑት የምናደርገው ማለት ነው። ማርኬት የሆነ እናውን የሆነ ፕራይስ የላቸውም። ነገር ግን ኢምፑቴሽን እንሰራለን። ዌጅ ኦፍ ዘስ ፐብሊክ ሰርቫንቶችን እንደ ማርኬት ፕራይስ አድርገን እንወስደዋለን ማለት ነው። In practice, applying imputation is not possible for all goods service like milk good at home. በተግባር በጣም ከባድ ነው ኢምፑቴሽን። ለምሳሌ ቤት የሚሰሩ ምግቦች ምናምን፣ ጀውለሪዎች፣ የቅንጦት እቃዎች ምናምን የእነዛን ቫልዩ ማድረግ በጣም ይከብዳል ማለት ነው። No imputation is made for G&S produced and sold in underground economy like illegal activity. ለምሳሌ አንደርግራውንድ አክቲቪቲ የሚደረጉ ግልጽ ያልሆኑ እንትኖች አሉ። እነሱን አሁን ኢምፑት ማድረግ ይከብዳል። ለምሳሌ ፕሮስቲቲዩሽኖች አሉ፣ ሴተኛ አዳሪዎች ምናምን፣ እነሱን ኢምፑት ለማድረግ ይከብዳል ማለት ነው። ስለዚህ ኢምፑቴሽን በጣም ከባድ ነው። ሶ ጂዲፒ ጀነራል የሆነውን የኢኮኖሚውን ቫሊዩ አይገልጽም ማለት ነው። ኢምፐርፌክት የሆነ ካውንቲንግ ሜተድ ነው። ሶ as long as the magnitude of this imperfection remains fairly constant over time, GDP is useful for comparing country economic activity from year to year. ያው ኢምፐርፌክትነቱ እንዳለ ሆኖ ግን ጂዲፒ የካንትሪዎችን ኢኮኖሚ ካውንት ለማድረግ ስቲል እስካሁን ድረስ እየተጠቀሙበት ይገኛሉ ማለት ነው። ነገር ግን ጂዲፒ የሚሰጠው ሪዛልት የሙሉ ኢኮኖሚውን አውትፑት ወይም ደግሞ ቫልዩ ይገልጻል። ኢንካም ወይም ደግሞ ኤክስፔንዲቸር ይገልጻል ማለት አይደለም። ብዙ ካውንት የማይደረጉ ነገሮች አሉ ማለት ነው። ሶ አሁን እንዴት ነው ጂዲፒን ካውንት የምናደርገው የሚለውን በሶስት አፕሮች እናያለን። የመጀመሪያው ኢንካም አፕሮች ነው። ኢንካም በአራት መንገድ ሊገኝ ይችላል። የመጀመሪያው የላበር ሪዋርድ ዌጅ ኤንድ ሳላሪ ነው። ኮምፐንሴሽን ኦፍ ኤምፕሎይመንት ወይም ኤምፕሎይመንት ፔመንት
ዌጅ ኤንድ ሳላሪ አለን። ሁለተኛው ሬንት ነው። ሬንት የላንድ ወይም ደግሞ የቢልዲንግ ሪዋርድ ነው። ኢንተረስት ኢንካም አለን። ኢንተረስት ኢንካም የካፒታል ሪዋርድ ነው። ፕሮፊት ፔመንት የኢንተርፕረነር ሪዋርድ ወይም ደግሞ የፊርሞች ሪዋርድ ነው ማለት ነው። ፍሮም አራቱ ነገሮችን ተጠቅመን በኢንካም አፕሮች ጂዲፒን ካልኩሌት ማድረግ እንችላለን ማለት ነው። እነዚህ ፋክተር ፕሮዳክሽን ሪሶርስ የሚባሉ ላበር፣ ላንድ፣ ካፒታል እና ኢንተርፕሪነርሺፕ አሉን። የአራቱ አግሪጌት ናሽናል ኢንካም ይሰጠናል ማለት ነው። ወይም ጂዲፒያችንን ካልኩሌት ማድረግ እንችላለን እሱን ተጠቅመን። ሶ ቱ አራይቭ አት ጂዲፒ ኢንዳይሬክት ቢዝነስ ታክስ ኤንድ ዲፕሪሲዬሽን አር አድድ ቱ ናሽናል ኢንካም። ጂዲፒን ለማግኘት ከናሽናል ኢንካም ኢንዳይሬክት ቢዝነስ ታክስ እና ዲፕሪሲዬሽን አድ እናደርጋለን ማለት ነው። ዲፕሪሲዬሽን ማለት ኮንሳምፕሽን ኦፍ ፊክስድ ካፒታል ዊች ካን ቢ ኮንሳይደርድ አስ ኮስት ኦፍ ፕሮዳክሽን። ዲፕሪሲዬሽን ማለት ለምሳሌ የዳቦ ማሽን አለን እንበል። የዳቦ ማሽን መጀመሪያ ሲገዛ 50 ሺህ ብር ከሆነ ቫልዩ ከተጠቀምነው በኋላ ከ6 ወር በኋላ ኦር ምናምን 40 ሺህ ሊሆን ይችላል ቫልዩ ዲፕሪሺየት ያደርጋል ማለት ነው ካፒታሉ። ዲፕሪሺዬሽን አድ እናደርጋለን ጂዲፒ ጋር። ኢንዳይሬክት ቢዝነስ ታክስ የሚባሉት ደግሞ ለምሳሌ እንደ ሴል ታክስ። ኢንዳይሬክት ቢዝነስ ታክስ የሚባሉት በጉድ ኤንድ ሰርቪስ ላይ የሚጣሉ ታክሶች ናቸው ኢንዳይሬክት ቢዝነስ ታክሶች። ዳይሬክት ቢዝነስ ታክስ የሚባሉት ግን ዳይሬክትሊ በቢዝነስ ኢንታይቲ የሚጣሉ ታክሶች ዳይሬክት ታክስ ይባላሉ። ለምሳሌ እንደ ፓይሮል ታክስ፣ እንደ ቢዝነስ ኢንቲቲ ታክስ ወይም ደግሞ እንደ ኤክሳይዝ ታክስ ምናምን የመሳሰሉት ኢንዳይሬክት ታክሶች ናቸው። ሴል ታክስንም እንደ ኢንዳይሬክት ታክስ መውሰድ እንችላለን። ሶ ኢንዳይሬክት ታክስን አድ እናደርጋለን ማለት ነው ጂዲፒ ጋር። ኢት ኢዝ ዘ ኢንካም ጀነሬትድ ዝሮ ፕሮዳክሽን ፕሮሰስ በት ኖት ኢርንድ ባይ ፋክተር ኦውነርስ ሄንስ ኢንዳይሬክት ቢዝነስ ታክስ ኤንድ ዲፕሪሲዬሽን ኢንተርስ ዘ ኢንካም ሳይድ ኢን ዘ ፕሮሰስ ኦፍ ጂዲፒ ኮምፒውቴሽን። ኢንዳይሬክት ቢዝነስ ታክስ እና ዲፕሪሲዬሽን በኢንካም ሳይድ ነው የምንወስዳቸው በጂዲፒ ኮምፒውቴሽን ማለት ነው። ሶ ኢንዳይሬክት ቢዝነስ ታክስ እና ዲፕሪሲዬሽንን በኢንካም አፕሮች ኦፍ ጂዲፒ ኮምፒውቴሽን እንወስደዋለን። በኤክስፔንዲቸር ግን አንጠቀመውም ማለት ነው። ሶ ለምሳሌ እዚህ ከታች የምታዩት ሰንጠረዥ እንዴት ጂዲፒን ኮምፒውት እንደምናደርግ ነው የሚያሳየው። ዌጅ ኤንድ ሳላሪ አለን፣ ሬንት አለን፣ ኢንተረስት ሬት አለን፣ ፕሮፊት አለን፣ ናሽናል ኢንካም አለን፣ ዲፕሪሲዬሽን አለ፣ ኢንዳይሬክት ቢዝነስ ታክስ አለ፣ ኔት ፎሪን ፋክተር ኢንካም አለን። ኔት ፎሪን ፋክተር ኢንካም እና ስታቲስቲካል ዲስክሪፐንሲ ወይም ደግሞ የስታቲስቲካሊ የሆነ ካውንት ሲደረግ የሆነ ስህተት ይገኛል እሱ አለን። እሱን ተጠቅመን ጂዲፒ ካልኩሌት ማድረግ እንችላለን ማለት ነው። ሁለተኛው ኤክስፔንዲቸር አፕሮች ነው። ኤክስፔንዲቸር አፕሮች የቶታል ኢኮኖሚ ኤክስፔንዲቸር እንወስዳለን። አሁን በኢኮኖሚው ላይ ማን ማን ኤክስፔንዲቸር ወይም ደግሞ ወጪ ሊያወጣ ይችላል ብለን ስናስብ አንደኛ ሃውስሆልዶች ናቸው ሊያወጡ የሚችሉት። ሁለተኛው ገቨርመንት ነው። ሶስተኛው ፊርሞች ወይም ደግሞ ፕሮዲውሰሮች እና አራተኛው ኤክስፖርት እና ኢምፖርት ሊኖረን ይችላል። ስለዚህ ሃውስሆልዶች የሚያወጡት ወጪ ኮንሳምፕሽን ብለን እንወስደዋለን፣ አብዛኛው ሰው የሚያወጣውን ማለት ነው። ሁለተኛው ደግሞ ፊርሞች የሚያወጡት ወጪ ደግሞ ኢንቨስትመንት ይባላል። የገቨርመንት ኤክስፔንዲቸር ደግሞ ገቨርመንት ኤክስፔንዲቸር ብለን መውሰድ እንችላለን። ኔት ኤክስፖርት ደግሞ ኤክስፖርት ማይነስ ኢምፖርት ነው ማለት ነው። ሶ ኤክስፔንዲቸር አፕሮች በማክሮ ኢኮኖሚክስ ሜይንሊ አግሪጌት ዲማንድ ካልኩሌት ለማድረግም እንጠቀመዋለን። በጣም ሞስት ኢምፖርታንት የሆነ አፕሮች ኦፍ ሜዠሪንግ ጂዲፒ ነው። ሶ ዘ ናሽናል ኢንካም አካውንት ዲቫይድ ጂዲፒ ኢንቱ 4 ብሮድ ካታጎሪስ ኦፍ ስፔንዲንግ። 4 ስፔንዲንጎች አሉ። ኮንሳምፕሽን፣ ኢንቨስትመንት፣ ገቨርንመንት ኤክስፔንዲቸር እና ኔት ኤክስፖርት ማለት ነው። ሶ ናሽናል ኢንካም አካውንት አይደንቲቲ የሚባሉት ወይም ደግሞ ኮምፖነንቶቹ እነዚህ ናቸው ማለት ነው። የመጀመሪያ ኮንሳምፕሽን ነው። ኮንሳምፕሽን ኮንሲስት ኦፍ ዘ ቫሊዩ ኦፍ ኦል ጉድስ ኤንድ ሰርቪስስ ባውት ባይ ሃውስሆልድስ። በሃውስሆልዶች ወይም ደግሞ በኖርማል በሲቪል ሶሳይቲዎች ኮንሱም የሚደረጉ የሚገዙ ጉድስ ኤንድ ሰርቪስ ኮንሳምፕሽን ብለን እንወስዳቸዋለን። ብዙ ሰዎች ኮንሱም የሚያደርጉት ከሚያገኙት ገቢ ከዲስፖዜብል ኢንካማቸው ቴክ አድርገው ነው ማለት ነው። ከዛ ፓርቱን ወስደው ፓርቱን ደግሞ ሴቭ ያደርጋሉ።
ሰዎች ምን አይነት ጉድ ሊጠቀሙ ይችላሉ? ጉድና ሰርቪስስ ነው ዩዝ የሚያደርጉት። ጉዶች በሁለት ይከፈላሉ። የመጀመሪያው ዱሬብል ጉድስ ነው። ሁለተኛው ነን ዱሬብል ጉድስ ነው። ዱሬብል ጉድስ የሚባለው ለረጅም ሰዓት የሚቆዩ ለምሳሌ እንደ መኪና፣ እንደ ቴሌቪዥን፣ የቤት እቃዎች ምናምን የመሳሰሉት ዱሬብል ጉድስ ወይም ደግሞ ብዙ ጊዜ የሚቆዩ ሸቀጦች ብለን እንጠራቸዋለን። ነን ዱሬብል ጉድስ የሚባሉት ደግሞ ብዙ ጊዜ የማይቆዩ ሾርት ሊቭድ የሆኑ ጉዶች ነን ዱሬብል ጉድስ ይባላሉ። ለምሳሌ እንደ ምግብ፣ እንደ ልብስ የመሳሰሉትን ማለት ነው። ሰርቪስ የሚባለው ደግሞ የወርክ ደን ፎር ኮንሱመርስ ባይ ኢንዲቪዱዋል ኤንድ ፊርምስ ሰች አስ ሄርከት፣ ዶክተር ቪዚት፣ ኤር ትራቭል ኤንድ ሶ ኦን። ሰዎች ኮንሱም ያደርጋሉ ሰርቪስን። ለምሳሌ ሊታከሙ ይችላሉ፣ ፀጉራቸውን ሊሰሩ ይችላሉ፣ ጉብኝት ሊያደርጉ ይችላሉ። ይሄ ሰርቪስ ነው። የሆቴል አገልግሎት ምናምን ሰርቪስ ነው። ስለዚህ ኮንሳምፕሽን ሁለት ነገሮችን ይይዛል፣ ጉድስ እና ሰርቪስስ። ጉድ ደግሞ በሁለት ይከፈላል ማለት ነው፣ ዱሬብል ኤንድ ነን ዱሬብል ጉድስ ተብሎ ማለት ነው። ለምሳሌ አስዩም እዚህ ጋር ፐርሰናል ኮንሳምፕሽን ኤክስፔንዲቸራችን 10,129.9 ቢሊዮን ነው። ጉድስ አለ። ጉድስ 3,403.2 ቢሊዮን ነው። ዱሬብል ጉድስ 1,095.2 ቢሊዮን ነው። ነን ዱሬብል ጉድስ ደግሞ 2,308.0 ቢሊዮን ዶላር ነው። ኤንድ ሰርቪስ ደግሞ 6,726.8 ቢሊዮን ዶላር ነው ማለት ነው። አጠቃላይ ኮንሳምፕሽናችን ማለት ጉድስ ሲደመር